በኢትዮጵያ ፕሪምየር ሊግ ስምንተኛ ሳምንት ተጠብቆ የነበረ የሸገር ደርቢ በአቻ ውጤት ተጠናቀቀ። በደጋፊዎች ህብረት ዜማ የታጀበው ጨዋታ በተለይ በመጀመሪያ የጨዋታ አጋማሽ ይህ ነው የሚባል እንቅስቃሴ ያልታየበት ነበር። የቅዱስ ጊዮርጊሱ አሰልጣኝ ስቲዋርት ሃል ዳኛው የሰሩት ትክክለኛ ነገር ቢኖር ቀይ ካርድ የሰጡበት ቅጽበት ነበር ብለዋል። የኢትዮጵያ ቡና አቻቸው ዲያጎ ጎሜስ በበኩላቸው በውጤቱ ቢከፋም በተጫዋቾች ግን ኮርቻለሁ ሲሉ አስተያየታቸውን ሰጥተዋል። ተጨማሪውን አብረን እንከታተል። የ2011 ዓመተ ምህረት የመጀመሪያው የሸገር ደርቢ ያለምንም ኮሽታ ለክለብ ያለን ፍቅር በማሳየት ብቻ ተጠናቋል። ቅድመ ጨዋታ፣ ጊዜ ጨዋታና ድህረ ጨዋታ ሰላም የሚል ትልቅ ረቂቅ ስም ጎልቶ የተሰማበት መርሃ ግብርም ነበር። የሁለቱ የሀገሪቱ ኃያላን ክለቦች ደጋፊዎች እንቅስቃሴ ሌሎቹ ጋር እንደሚደርስ ሙን በመሆኑ የሰላም እናቶች በአዲስ አበባ ስታዲየም ተገኝተው ፍቅርን እንላበስ፣ ሰላማችንን እንጠብቅ የሚል መልእክት ለደጋፊዎች ያስተላለፉበት መርሃ ግብር ነው። ፍቅር በተግባር ሲገለጽም የቅዱስ ጊዮርጊስ ስፖርት ማህበር ፕሬዚዳንት አቶ አብነት ገብረ መስቀልና የኢትዮጵያ ቡና ስፖርት ክለብ ቦርድ ሰብሳቢ መቶ አለቃ ፍቃድ ማሞ ሰላምን ያወረዱበት ጨዋታ መሆኑ አልፏል። የአዲስ አበባ ስታዲየም ካፍ እስከ ገደፉ በደጋፊዎች ተሞልቶ በህብረ ዜማና ትርኢት አምሮበት አምሽቷል። የመጀመሪያ የሸገር ደርቢ ጨዋታቸውን ያደረጉት የፈረሰኞቹ አሰልጣኝ ስቲዋርት ሃልም ድባቡን ድንቅ ብለውታል። ምስክርነታቸውንም ለሁለቱም ክለብ ደጋፊዎች ሰጥተዋል። ጨዋታው ሲጀመር ግን የታየው ሜዳ ላይ እንቅስቃሴ ድባቡን የማይመጥን ነበር ማለት ይቻላል። በሙሉ አቶ ክፍለ ጊዜ የተሞከሩ ሙከራዎች ሰባት አይሞሉም ነበር። ከዚህ ውስጥ ኢላማቸውን የጠበቁት ደግሞ አራት አይደርሱም። ግብ ጠባቂዎቹም ኳስን መልሶ ከማስጀመር ውጭ ስራ ሳይበዛባቸው አምሽቷል። የመጀመሪያዎቹን 30 ደቂቃዎች ኳስ በአመዛኙ በቅዱስ ጊዮርጊስ ተጫዋቾች ስር ብትሆንም በሶስተኛ ሜዳ ክፍል ሲደርሱ ግን በቀላሉ ይነጠቁ ነበር። ቀስ በቀስም ቡናማዎች ወደ እንቅስቃሴ መግባት ችሏል። በመጀመሪያ የጨዋታ አጋማሽ ኳስ ቶሎ ቶሎ ይቆራረጥ ነበር። ፈረሰኞቹ መሆኑ ቡናማዎቹ የአይላ ጨዋታን ተግባራዊ ሲያደርጉ ተመልክተናል። ይህ የጨዋታ አቀራረብም የኢትዮጵያ ቡና አማካኝ አማኑኤል ዮሐንስን ጉዳት እንዲደርስበት አድርጓል። ክረፍት መልስ የተሻለ እንቅስቃሴን ተመልክተናል። በጨዋታው 55ኛው ደቂቃ ኬንያ የቅዱስ ጊዮርጊስ ግብ ጠባቂ ፓትሪክ ማታሲ ከክልል ወጥቶ አቡበከር ነሱር ላይ የሰራው ጥፋት የቀይ ካርድ ሰለባ አድርጎታል። ክስተቱ ፈረሰኞቹ ለ35 ደቂቃዎች በ10 ተጫዋቾች እንዲጫወቱ አስገድዷቸዋል። ቀይ ካርዱ በዳኛው በዕለቱ የተወሰነ ብቸኛው ትክክለኛ ነገር ነው። ሌሎች የዳኛ ውሳኔዎች ግን በመጥፎ የሚገለጹ አስከፊዎች ነበሩ። ኢትዮጵያ ቡና የቁጥር ብልጫውን ለመጠቀም ጥረት አድርጓል። ወደ ጎል ቶሎ ቶሎ ለመድረስ ቢጥርም የአጥቂ ክፍሉ ስል ባለመሆኑ ግን ግብ ማግባት አልቻለም። በአቡበከር ነሱርና ሱሌማን ሎኳ ሙከራዎችን ቢያደርግም የለአለም ብርሃኑ መረብ ላይ ግን ማሳረፍ ተስኗቸዋል። በተለይም በጨዋታው መጠናቀቂያ አካባቢ ክሪዚስቶ ምታምቢ ከርቀት የለጋት ኳስ ቅዱስ ጊዮርጊስን ያስደነግጠች ነበረች። ጨዋታውም ግብ ሳይቆጠርበት ተጠናቋል። እንደማስበው አጀማመራችን ጥሩ ነበር። የመጀመሪያዎቹን 25-30 ደቂቃዎችም ጥሩ ተጫውተናል። መሀል ላይ የቁጥር ብልጫ ስለነበራቸው ተቸግረን ነበር። በዚህ ጉዳይ ላይ በረፍት ሰዓት መክረናል። በሁለተኛው የጨዋታ አጋማሽም ጥሩ ጀምረናል። ከዚያ የተሰጠው ቀይ ካርድ ሁሉንም ነገር ለውጦታል። በውጤቱ በመጠኑም ቢሆን ተበሳጭተናል፣ ምክንያቱም ያገኘናቸውን እድሎች መጠቀም አልቻልንም። ነገር ግን ዛሬ በተጫዋቾች ኮርቻለሁ። መናገር የምፈልገው ተጫዋቾችን በጣም እንደምወዳቸውና እንደምኮራባቸው ነው። የጨዋታውን የመሀል ክፍል ለመቆጣጠር ሲባል በሶስት ተከላካይና በስድስት አማካይ ለመጫወት ነግሬያቸው ተግባራዊ ለማድረግ